ሰላማችሁ ይብዛ እንዴት ናችሁ ዛሬም ተጨማሪ መጽሐፍ ቅዱሳዊ የሆኑ ስሞችን ይላችሁ መጥቻለሁ ላይክና ኮፒሊንግ ሼር ማዕረግ እንዳትረሱ አንደኛ ኢዮአስ እግዚአብሔር ሰጥተዋል ሁለተኛ እዮ አቄም እግዚአብሔር አቆመ ሶስተኛ እዮ አብ እግዚአብሔር አባት ነው አራተኛ እዮ አታም እግዚአብሔር ፍጹም ነው አምስተኛ ኤልሳ እግዚአብሔር ደህንነት ነው ስድስተኛ ኤልያስ እግዚአብሔር አምላኪ ነው ወይም ያህዌ አምላኪ ነው ሰባተኛ ኤዶም ቀይ ማለት ነው ስምንተኛ ኤልሳቤጥ እግዚአብሔር መሀል ላይ ነው ዘጠነኛ ኤልሻዳይ ሁሉ እንቻ አምላክ አስረኛ ኬብሮን ህብረት ማለት ነው አስራ አንደኛ አዛሪያስ እግዚአብሔር ረድቷል ማለት ነው አስራ ሁለተኛ ኤደን ደስታ ማለት ነው አስራ ሶስተኛ ኦዚያን እግዚአብሔር ኃይሌ ነው አስራ አራተኛ ዘካርያስ እግዚአብሔር ያስታውሳል አስራ አምስተኛ ኢሳኮር ዋጋዬ አስራ ስድስተኛ ይዲዲያ በእግዚአብሔር የተወደደ አስራ ሰባተኛ ዮሃናን እግዚአብሔር ጸጋ ሰጪ ነው 8 ስምንተኛ ዮናስ እርግብ ማለት ነው ወይም ርግብ ማለት ነው አስራ ዘጠነኛ ዮናታን እግዚአብሔር ሰጥተዋል ሀያኛ ዮአኪን እግዚአብሔር ያቆማል ሀያ አንደኛ ዮካብድ እግዚአብሔር ክብር ነው ሀያ ሁለት ምናሴ ማስረሻ ሀያ ሶስት ዮፍታሄ እግዚአብሔር ይከፍታል ሀያ አራት ዲቦራ ዲቦራ ማለት ንብ ወይም የንብ ንግስት ማለት ነው ሀያ አምስተኛ ፅዮን አምባ ማለት ነው ሀያ ስድስተኛ ጳውሎስ ብርሃን ማለት ነው ሀያ ሰባተኛ ማራናታ ጌታሆይ ና ማለት ነው ሀያ ስምንት ሴዴቅያስ የእግዚአብሔር ጽድቅ ማለት ነው 9 ኛ ዲና ፈረደ ማለት ነው 30 ራማ ከፍታ ማለት ነው እንግዲህ ለዛሬ እነዚህን ይመስላሉ 30 ስሞችን ተመልክተናል ተወዳጆች አንዳንድ ሰዎች ሪፖርት ያደርጉብኛል። ለምን እንደሆነ ባላቅም ሪፖርት ተደርጎ ባህል ይለኛል ቪዲዮ ላይ ፕሊስ እየገባችሁ ኮፕ ሊንክ ማድረግ እንዳትረሱ ከዚ ውጪ በሰፊ ደግሞ ዩቲብ ላይ ታገኙታላችሁ መልካም ቀን ይሁንላችሁ